ወንጌልን በእግዚአብሔር መለኮታዊ ኃይል እንድትሰሩ እግዚአብሔር አምላክ ይናገራችኋል። ይህ መልእክት ከእግዚአብሔር ሰው ነቢይ ድረስ የተላለፈ ነው። ሉቃስ 24 ላይ ለደቀ መዛሙርቱ እንደዚህ አላቸው፣ ኃይል እስከምትቀበሉ ድረስ በኢየሩሳሌም መንበሩ ቆዩ። ኢየሱስ ክርስቶስ ለደቀ መዛሙርቱ የመንፈስ ቅዱስን አሳይመንት ወይም የእግዚአብሔር መንግስት አሳይመንት ከሰጣቸው በኋላ ያለ ኃይል አልተዋቸው። በጣም በሚያስደንቅ ሁኔታ ፌስቡኩን ተመልከቱ፣ ዩቲዩቡን ተመልከቱ። በብዙ ክርክርና ወሬ የታጀበ የሃይማኖት ክርክር እያየን ያለንበት ጊዜ ነው። አንዱ ይነሳና ማርያም አታማልድም። ማርያም የማታማልድበት ምክንያት ይልና ጥቅስ 1 ጥቅስ 2 ጥቅስ 3 ጥቅስ 4 ብለው ይወጡና ሌሎቹ ደግሞ መልስ ለመስጠት ማርያም ታማልዳለች ጥቅስ 1 ጥቅስ 2 ጥቅስ 3 ጥቅስ 4 በዚህ መካከል የኛው ሃይማኖት ከዛኛው ሃይማኖት ጋር ጠጠር እየተወራወረ ድንጋይ እየተወራወረ በብዙ ውርክብ ውስጥ ነው። በዚህ መካከል ከሁለቱም ወገን አሳማኝ ግን የለም። ይሄኛውም አታማልድም ብሎ ጥቅስ ይንገር እንጂ ታማልዳለች የሚለው ወገን አምኖ አያቅም። በማማለድና ባለማማለድ በሁለት ወገን በሚደረጉ ክርክሮች ተጨናንቋል። እግዚአብሔር ይሄንን ተጸይፎታል። ጢሞቴዎስ ምዕራፍ 6 4 እና 5 ላይ እግዚአብሔር ቃል እንደዚህ ይላል፣ በትዕቢት ተነፍቷል፣ ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ስለዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ፣ በቃል መዋጋትን እንደ በሽተኛ ይናፍቃሉ። ምክንያቱም ምንድን ነው ካላችሁ፣ በመላው ዓለም ላላችሁ ይህንን ፕሮግራም በዩቲዩብ፣ በፌስቡክ፣ በማንኛውም የሶሻል ሚዲያ ፕላትፎርም የምታዩ እዚህ ክርክር ውስጥ የገባችሁ ቡድን ውስጥ ገብታችሁ ምን እንደምታደርጉ እንኳን ላያልገባችሁ ሰዎች መልእክት አለኝ ዛሬ። ከሰማችሁኝ መጀመሪያ አቁሙ። ምክንያቱም በዚህ መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተሰብኮም ማያቅም። በዚህ መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰው ተነግሮም ማያቅም። መንገዱ አንድ ነው። እሱን ዛሬ እናገራለሁ። ጉንጫቸውን የሚያለፉ ሁለት ወገን የሚነጋገሩ የሚከራከሩ ሰዎችን አየን እንጂ የሚያምኑ የሚተማመኑ ሰዎችን አላየንም። እንደውም ብዙ አድመኞችን በሆነ ሃይማኖት ላይ እያስነሳን ወይም ያኛው ሃይማኖት በዚኛው ላይ በብዙ አድማ እየተነሳ ጎራ ይዘው ጥግ ይዘው ፍልሚያ ጀመሩ። ነገሩ ከረር እንጂ አሳማኝ ሰው ወደዚኛውም ወገን ወደዛኛውም አላየንም። አቁሙ ብዬ እላለሁ። እንደዛ ቢሆን አጠገባችሁ ያሉትን ወንድሞቻችሁን፣ እንደዛ ቢሆን እህቶቻችሁን እስከ ዛሬ ታሳምኗቸው ነበረ። ወንጌል እንደዚህ አይሰራም። አንዳንዶች ሆን ብለው የሆነ ጥቅስ ፈልገው የሆነን ሃይማኖት ለመንካት በቲክቶክ ኦር በፌስቡክ ኦር በዩቲዩብ ሲናገሩ ሰማሉ። ይህ ስንፍና ነው። ኢየሱስ ክርስቶስ በየትኛውም ቦታ የሚናገረውን የእውነት ቃል ወይም የህይወት ቃል ለማሳመን ቃል ከመናገሩ በፊት የእግዚአብሔርን መለኮታዊ ኃይል ፐርፎርም ያደረግ ይገልጥ ነበር። በኃይሉ የተደነቁ ብዙዎች ተራራ ይሞሉ ነበረ። የአይሁድ እምነት እኛ እንደምናስበው አይደለም፣ በጣም ጠንካራ ነው። የኢስራኤል ወይም የአይሁድ ረባይ የሚባሉ ጥቅስ ጠቃሾችን እስካሁንም ኢየሱስ ክርስቶስ ገና ይመጣል ብሎ የሚጠብቁ ጠንካራ ልብ ያላቸው ሰዎችን፣ እነኛን ሰዎች ግን ጌታ ኢየሱስ ክርስቶስ ያሰልፋቸው ነበር። ኢየሱስ ክርስቶስ ተራራውን ሁሉ የሚሞሉ እግሩ ስር የሚቀመጡ በብዙ ቁጭ ብለው የሚሰሙ ሰዎች አድርጓቸው ነበር። አብዛኛዎቹ እንከተል ዘንድ እያሉ ሳይበሉ ሳይጠጡ ቤታቸውን እየተዉ ኢየሱስ ክርስቶስን የህይወትን ጌታ ይከተሉት ነበር። ለምን ተከተሉት? እሱ እኮ አዲስ ትምህርት ይዘመታል ተብሎ በፈሪሳውያን የሚከሰስ ሰው ነበረ። እሱ እኮ በሰዱቃውያን አዲስ ትምህርት ይዘመታል፣ አንተ ሰው ሆነ ራስን እግዚአብሔር ታደርጋለህ፣ እንዴት ላለ ተብሎ በየቀኑ የሚቀጠቀጥ የሚከሰስ ሰው ነው። ህዝቡ የነሱ ነው፣ ነገር ግን ኢየሱስን ይከተሉት ነበረ። ከህግ አስተማሪዎች አንዳንዶቹ እንደነ ኒቆዲሞስ ያሉ በሌሊት እንኳን እየመጡ ከእግዚአብሔር ተልከ እውነተኛ ሆነ እንደመጣ አንተ እውነተኛ መምህር እንደሆን አንተ የምታደርገውን ከዛ ካልተላከ በስተቀር የሚያደርግ እንደሌለ የሚመሰክሩ ሰዎች ሁሉ መጥተዋል። ምንድን ነው ፖይንቱ ስትሉ የተናገረው ቃል አልነበረም፣ የሚገልጠው የእግዚአብሔር መለኮታዊ ኃይል ነው እንጂ። አሜን። ተመልከቱ፣ በተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ውስጥ ስንቶች ነው ያመኑት? ስንቶች ነው ጌታን የተቀበሉት? ስንቶች ነው ህይወታቸውን ለጌታ የሰጡት? እነኛ ሰዎች እኮ ከሳሾች፣ አሳዳጆች፣ መናፍቅ እያሉ የሚያባርሩ ከመናፍቅ ጋር አንበላም አንጠጣም የሚሉ በር ዘግተው ብቻቸውን የሚኖሩ ነበሩ። ነገር ግን እዚህ ያለው ኃይል ሲስባቸው በቀጥታ ወደዚህ መጥተው ያ መርገም ተሰብሮላቸው እጃቸውን አንስተው የእናንተ አምላክ በእርግጥ ጌታ ነው አሉ። አሜን። ሚስጥሩ ምንድን ነው ስትሉ፣ የእግዚአብሔር መለኮታዊ ኃይል በዚህ መገለጡ እንጂ የእኛ ክርክርና እንደ በሽተኛ የሚነገር ጉንጭ የሚያለፋ ወሬና ክርክር አይደለም። ይህን ፕሮግራም የምታዩ በየሚዲያው ላይ በየቲክቶኩ ላይ
በማማለድና ባለማማለድ እያሰከራችሁ ነው ያላችሁ። አርፋችሁ ተቀመጡ። ይሄ መልእክት ከእግዚአብሔር ሰው ነብይ ድረስ የተላለፈ ነው። ውስጤን የሚያበሳጨኝ ነገር ይሄ ምን አደከመ ለመጣው ቃል ሆነ በክርክር የመጣ አንድ ሰው አትነግሩኝ። አንድ ሰው ሁሉም አክሩዋለሁ። ንቀታቸውንም እናቃል። ምን እንደሚሉንም እናቃል። እንደማይሰሙንም እናቃለን። አንተ ተከራክረ የነሱ ቤት ማንኳኳት አትችልም። የእግዚአብሔር ኃይል ላይ ሲመጣ የሱ ችግር የሚፈታው አንተ ጋር ይሆናል። የሱ ችግር የሚፈታው አንቺ ጋር ይሆናል። አንድ ሰው ጮሆ ኃይል ይበላ። ዛሬም በመላው ዓለም ላሉ ወንድሞችና እህቶች እንዲህ ብዬ እናገራለሁ። ክርክሩን ተውና የእግዚአብሔርን ኃይል መግለጥ ጀምር። ብዙዎችን ትማርካለህ። ብዙዎችን ወደ እግዚአብሔር መንግሥት ታመጣለህ። ሐዋርያ ሥራ ምዕራፍ 2 ላይ ድንገት 120 ሆነው ሲጸልዩ ሳለ መንፈስ እንደሚከፋፈል ልሳን በእሳት አምሳል በእያንዳንዳቸው ላይ ወረደባቸው ይላል። መንፈስም እንደሰጣቸው ልዩ ልዩ ቋንቋ መናገር ጀመሩ። የእግዚአብሔር መንፈስ በኃይል መምጣት ሲጀምር የገላትያ ሰዎች ብዙ መልክ፣ ቁጥር፣ ቋንቋ ያላቸው ሰዎች ተሰብስበው በቋንቋቸው የሚናገሩትን ይሰሙ ነበር ይላል። ከዛ በኋላ በመካከል ያሉት ጉሽ ጠላ ጠጥተው ነው የሚያሰክር ነገር ጠጥተው ነው እያሉ ሲከራከሩ ጴጥሮስ ተነሳና ኢያኤል 2 ላይ የተጻፈው ቃል ይፈጸም ዘንድ ስጋ በለበሱ ሁሉ ላይ ከመንፈስ ያፈሳል የሚለውን ቃል ነው እያያችሁ ያላችሁት ብሎ በብዙ ቃል መሰከረላቸው ይልና 3000 ነፍሳት ወደ እግዚአብሔር መንግሥት ተጨመሩ ይላል። አየ ያንተ ክርክር ፌስቡክ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ በአካል ምና ስትለፈልፍ ብትሆን አንድ ነፍስ አታመጣ። የእግዚአብሔር ኃይል ሲመጣ ግን 3000 ነፍስ ወደ እግዚአብሔር መንግሥት አናጉራ ዲያቫሳፓ። ሰዎች ለጠንቋ የተማረኩት ለምን ይመስላችኋል? ሰዎች ሞሚና ጋር የሚሄዱት ለምን ይመስላችኋል? የተሻለ ኃይል ፈልገው ነው። ባያድንም ኃይል ያለው ነገር ይማርካል ሰዎችን። የሚበልጥ ክብር ግን የብርሃን ዓለም የእግዚአብሔር ዓለም የጌታ የኢየሱስ ክርስቶስ ክብር እዚህ አለ። ብዙ እዚህ አይታችኋል፣ ቀንበራቸው ሲሰበር፣ ጥያቄያቸው ሲመለስ። አሁንስ ጌታን ኢየሱስን ትቀበላለህ? ጥያቄ ብቻ ነው። አዎ እቀበላለሁ። ከሁሉም ሃይማኖቶች መጥቀስ አልፈልግም፣ የኛ ያኛው አይደለም። ከሁሉም ሃይማኖቶች መጥተው አዎ እቀበላለሁ ብለዋል። እኔ ትራክት አድዬ መሰለን፣ ወረቀት በየመንገዱ ኢየሱስ ያድናል ምናምን ብዬ ሰጥቼ መሰለን፣ ወይም በክርክር ታማልዳለች አታማልድም ያማልዳ ብዬ መሰለን አይደለም። እግዚአብሔር በሰጠኝ መለኮታዊ ኃይል፣ እግዚአብሔር በሰጠኝ መለኮታዊ ጉልበት እንደሚፈቱ ያመኑ ሰዎች ተጠርተው መጥተው ነው እዚህ ወንጌል ለመናገር የወጡ ሐዋርያት እንኳን ጨርቃቸው፣ ልብሳቸው፣ ጥላቸው ሰዎችን እየፈወሰ በዛም ታላቅ ግርምት እየፈጠረ እነ ኤልማስ እነ ሲሞንን ሁሉ እነ ጠንቋዮቹን ሁሉ መጽሐፍ እያቃጠሉ አየ። የጠንቋዩን መጽሐፍ አቃጥሎ ጠንቋዮቹን ወደ እግዚአብሔር ቤት የሚጠራ፣ ደጋሚን ወደ እግዚአብሔር ቤት የሚጠራ፣ አስማተኛ ወደ እግዚአብሔር ቤት የሚጠራ፣ ሃይማኖተኛ የሚያንበረክክ የእግዚአብሔር ኃይል ነው እንጂ ያንተ ክርክር ያንተ ንግግር አይደለም። የምታሳምነው እየተናገርክ እየተከራከርክ አይደለም። የምታሳምነው አንተ ውስጥ ባለ መለኮታዊ ኃይልና ጉልበት ነው። ምንም ይሁን አያምንም የተባለ ሰው አይቀበልም የተባለ ሰው ባንተና ባንቺ ኃይል የተገለጠለታ ተንበርክኮ ያንቺ አምላክ የኔ አምላክ፣ ያንተ አምላክ የኔ አምላክ፣ የእናንተ አምላክ የኔ አምላክ ብሎ ይቀበላል። በመላው ዓለም ያላችሁ ስሙ። አሁን ምለው የእግዚአብሔርን ኃይል ግለጡ። ወንጌልን በዚህ መልኩ ስሩ፣ ስበኩ። በፍጹም ክርክራችሁን አቁሙላል። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የክርስቶስ ኢየሱስ ኃይል በእያንዳንዳችሁ ላይ ዛሬ ይመጣል። ይህ ኃይል በኢየሱስ ክርስቶስም በመንፈስ ቅዱስ ሙላት የሚገለጥ ነው። አዋጅ! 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 ወንጌልን በእግዚአብሔር መለኮታዊ ኃይል እንድትሰሩ እግዚአብሔር አምላክ ይናገራችኋል።